لك نبرك أنت أزدي لفتا ستنور بعقرها فرلا أبان كنا يميلي أنت اللفات مي عندك تمسوي اللم هزبو وتعمل كوال لبو تنبرك كوال لاغر ستانة با بدك أميل لكال بنس آيا لابه بدولاري تكال أهون بك الدبلت لبيت هاتشن مرقيت يا بو كانت شكا بلوكيت لما قوم بوتاو تفلقو تتقلش تزكا تمسكن مالتنا وقلتو من مارقو سنزر مك أبريام كان تفا باقو تمسكن نوترو لانو روم مامي هون مريت ما الناس زون بيت هاتشن ودلاي بيقربا نكزير ودلاي نوترو ودلاي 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 أشاقبو አንደኛው ባንዱ ላይ ኑሮውን ደርቦ እግዚአብሔር ቀረበ ጸሎት ተሰማ ባለቤት ልትሆን ነው እዚሁ ከተማ እሰይ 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 የምስራች ለነዋሪ ሁሉ ሀገር ለወደደ ከነምናምኑ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮ ሰምቶ ከጸሎት ጋራ እጣ ፈንታ ገብቶ የጣ ቁጥር ይዘ عمتات قويتو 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 كرمي اي ست اهال ست كفل متو انكوان متو قطو يلهم سلاسا بك عدل انتبك امي على ما متو سفروسكي نسا انكوان متو قطو يلهم سلاسا አሁን እንጠብቅ የሚያለማ መጥቶ ሰፈር ውስጥ ይነሳ እናል ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ ምን ያደርግልሃል ምን ያደርግልሃል መሆን ያገር ዜጋ ሞልቷል ትርፍ መሬት ክፍቱን የሚያዛጋ ነፃ የሚሰጥህ ግን በሰው ሀገር ለፍተህ ላገኘህው ጸጋ እንዲሆን ዋጋ ابتاو هانو دينغا يمي بسا انجو زنبلن هزبس كميلك هاگر اسكي نسا بيه نبر ياني على موك دقو لكاس ورق انتتو لمداب نوكوكو هاگر مهال هونه هاگر مهال هونه لهاگر ستجو يلم ميا دامت ما دو ستهون نو يشوف شوكتا قلبت هاگر ميلاوت بتسك بتالكس ሰው በወረፋ ላይ ሚጋፋ ዘፈነህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ እድሜህን ቀልጥፈን ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ ያገሬ ጎበዛዝት ህዝብ ምንላቸው ያለኛ ጫውነት ጥፍጥት ምንላቸው ብለን ያልንላቸው ባንተ ከሀገር መኖር ጉዳይ ምንላቸው ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል ተረትየው ጸበል ጓሮ አግኝተው ቁርበት ነከሩበት በድኔን አትስማኝ አንተ ወቅበት አሁን ሌላውን ተው ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆነ እንዲታይ ይታወቀልህ ዘንድ ነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮ ባዶ መቀመጫ አሁን ለብሻለሁ አሁን ለሻዩት ጠጥተው እስኪመጡ አንዱ ለሶስት ሰዓት አርፎ ይቀመጡ ነገ ደግሞ የሉም ስለሚደክማቸው ረፍት ላይ ናቸው የሆነ ቀን ታመው ሌላ ቀን ረስተው
ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ ያስቀደሙ ስራ ያስቀደሙ እንድነው ስራቸው ዛሬን ከስብሰባ ነገም ካለቃ ጋርም ያጣጥላቸው ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ ባግባቡ ሊሰሩ ነበረ ዲስኩሩ እሳቸው ግን የሉም ባዶ ነው ወንበሩ ታቸው ተዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አንዱ ሀገር 3 አመት ኖረህ ጸጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይን አየህ በክፉ አንተችም እንዳትጉላላ ያውም ተክነው በዘርፉ እንደሄድክበት ሀገር እረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው ምንን ሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበህ የምትወስደው ከእናትየው ጓዳ በሕፃን በአዋቂም እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ ታዘብኩት እኔኑ ታዘብኩት እኔኑ አፈርኩኝ በራሴ ያኔ መሰለ ሀሳብ እንዲያመራ ከሴ እንኳን በምድራዊው ባለማዊው መድረክ ለነፍስ ልታድር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር የ5 ዶላር ጥሪ ይደምቃል ልልታ ምን ያደርግልሃል ምን ያደርግልሃል ምስጋና ቢስ ቀይ ውለታ ቢስ ሀገር ለሄደ የኖረ ያለን የሚያባረር ምን ያደርግልሃል ምስጋና ቢስ ቀይ ውለታ ቢስ ሀገር ለሄደ የኖረ ያለን የሚያባረር አይኔ ጥበበኛ ሲጎል ከያኔ ሲታጣ ሀገር ነው የሚጎል ቀይ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥም ያጣ ብዬ ነበር ያኔ ከሀገር እንዳትወጣ ሀገር አድባር የለም ጥበበኛም ጎሏል ዋርካ ጥላ ይሆንም ሞገስ ክብሩን ጥሏል የምን ደሞ ዋርካ ደሞ የምን ዋርካ በደና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሩ ለለውጥ ነገስገስ ከተማ ሰማምሮ ምን ያደርጋሉ ከታስተሳሰብ ዜሮ በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ ዋሽንግተን ክትፎ ስኩል ኦፍ ፕላኔት ጀነሬሽን ቢዩቲ ፍሪደም ዳቦ ቤት የጎንደር እስክስታ በክለብ አትላንታ ይሄ ነው ትውልድ ይሄ ነው ትውልድ አንዳችም አያተርፍ ያንተን በሀገር መኖር ከቁጥር ማይጠፍ ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ ይልቅ ስትሄድ ጥራኝ ልሻገር አብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ